በአራተኛው ወር የእርግዝና መረጃችን ተገናኝተናል። እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ እኔም 4 ወራት ሆኖኛል ማለት ነው። ስለዚህ በዚህ ወር እኔ ጋር የነበረውን አጠቃላይ ሁኔታ ጨምሮ የጤና ባለሙያዎች ደግሞ ምን አይነት ነገሮችን ያስቀምጣሉ የሚለውን መረጃ ወደ እናንተ የማደርሳችሁ ይሆናል። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። አባቶች ቢሰሙት ሁልጊዜ እንደምላችሁ እናቶችን ያግዙበታል። ስለዚህ ደስ እያላችሁ እንድታጋሩት በአክብሮት ጠይቃለሁ። ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ ኮሜንት ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ ሰጣለሁ። እኔ እንደሚታወቀው የጤና ባለሙያ አይደለሁም። በሀሳቦቻችሁ ደግሞ እየተማማርን አብረን እንቀጥላለን። አሁን በቀጥታ ወደ መረጃ አልፋለሁ። አብራችሁ ይቆዩ። አራተኛው ወር የእርግዝና ጊዜ ከዚህ ቀደም ካሳለፈቻቸው የእርግዝና ወራቶች በተለየ መልካም የሆነና የተሻለ የሚባለው የእርግዝና ወር ተደርጎ እንደሚወሰድ የጤና ባለሙያዎች የሚያስቀምጡት ነው። በዚህም አሁን ላይ ከዚህ ቀደም የነበሯት የተዘበራረቁ ስሜቶች እየተሻሻሉ ይመጣሉ። የሚሰሟት የነበሩ የእርግዝና ከፍ ያሉ ስሜቶች አሁን ላይ ይቀንሳሉ። ሙሉ ለሙሉ የሚጠፋላት እናትም ትኖራለች። ስለዚህ 80% የሚሆኑ እናቶች ከዚህ ከአራት ወር የእርግዝና ጊዜ በኋላ ከፍ ያሉትን ምልክቶች ማሳየታቸውን ሙሉ ለሙሉ ሊያቆሙ ይችላሉ። በተመሳሳይ እኔ ጋርም የተሻለ ነገር አለ። አሁን ከነበረኝ 3 ወር ላይ ካለው ነገር አራተኛው ወር ላይ በደንብ ይሻላል። አሁን ላይ ምግብ መመገብ ጀምሬያለሁኝ። የተወሰነ ማብሰልም በራሴ ጀምሬያለሁ። የሚረብሹኝ ሽታዎች፣ የምግብ ሽታ ማለት ነው፣ አሁን ላይ እየቀነሰልኝ መጥቷል። ፈሳሽ በደንብ ነው መወስደው። ነገር ግን አሁንም የተወሰኑ ምልክቶች አሉኝ። እነሱ ምልክቶች ምንድን ናቸው የሚሉትን ስነግራችሁ ድድ አካባቢ የመድማት ነገር መጥቷል። ስለዚህ በዚህኛው ወር ላይ የሕክምና ቀጠሮ አድርጌ ሐኪም ጋር በመሄድ የጥርሴን ሁኔታ ታይቻለሁ። ስለዚህ ከእርግዝናው ጋር የሚመጣ እንደሆነ እና ምንም አይነት ችግር እንደሌለብኝ የተነገረኝ። ስለዚህ በእርግዝና ወቅት ከጥርሳችን ጋር ተያይዘው የሚመጡ ችግሮች ሊኖሩ ይችላሉ። ጥርስ አካባቢ ህመም፣ ድድ አካባቢ ማበጥ፣ መድማት ስሜት፣ የመቁሰል ስሜት ሊመጣ ይችላል። ስለዚህ ያ ከእርግዝና ጋር እንደሆነ ጭምር ለማወቅ ችያለሁ ማለት ነው። ሌሎች እናቶችም በተመሳሳይ ይህንን ምልክት የምታሳዩ ልትኖሩ ትችላላችሁ። በዚህ 4 ወር እኔ ጋር የተለየ የምለው ምልክት የነበረ ያለፈው ወር ላይ እንደነገርኳችሁ የደም ማነስ ነበረ። እሱም አሁን ላይ ተስተካክሏል። እንደዚሁም የክብደት መቀነስ ነበረብኝ ብያችኋለሁ፣ ከታይሮይድ መመረት ከፍ ማለት ጋር በተያያዘ እሱንም 3ኛ ወር ላይ ምርመራ አድርጌ እንደተስተካከለ ነግሬያችሁ ነበረ። ስለዚህ ከተስተካከለ በኋላ አሁን ላይ ኪሎዬ በጣም ተለውጧል፣ እየጨመረ መጥቷል ማለት ነው። ያ ለእኔ ትልቅ መሻሻል እና ለውጥ ነው። እነዚህ ነገሮች 4ኛ ወር ላይ አሉ ማለት ነው። እንዲሁም ሌላኛው የገጠመኝ ለየት ያለ ምልክት ደግሞ ለመተንፈስ የተወሰነ መቸገር ነው። ድካም የማለት ስሜት ይመጣል። ይህም አሁን ላይ ጽንሱ እያደገ ስለሆነ እና የሆርሞን ለውጥ በሰውነታችን ስላለ የሚመጣ እንደሆነ የጤና ባለሙያዎች ይናገራሉ። ከዚህ በተጨማሪ ደግሞ ሌሎች ምልክቶች ይኖራሉ። አንዲት እናት በዚህ በአራተኛው ወሯ ላይ ልታሳያቸው የምችላቸው የጤና ባለሙያዎች የሚያስቀምጧቸው እነሱም የምግብ አለመፈጨት ሊኖር ይችላል፣ የሆድ ድርቀት ሊኖር ይችላል፣ እንደዚሁም ሸንተረር ምልክት ሆድ አካባቢ መታየት ሊጀምር የሚችል ምልክት ነው። የሰውነት ማሳከክ ሊኖር ይችላል። እንደዚሁም የሽንት ቧንቧ ኢንፌክሽን፣ ብልት አካባቢ ኢንፌክሽን ይመጣል። ባክቴሪያ ሊገጥማት ይችላል። እንዳልኩት እኔ ባለፈው ወር ላይ ገጥሞኝ ነበረ። እሱንም መድኃኒት እየወሰድኩ እንደሆነ እና በዚህ ወር ውጤቱም እንደሆነ ነግራችኋለሁ ብዬ ነበረ። ውጤቱ ተስተካክሏል። የተስተካከለው ግን ተጨማሪ ሁለተኛ መድኃኒት በመሀል ታዞልኝ ነው። እሱም መድኃኒት በማህፀን የሚገባ ነው። እሱንና መታጠቢያ ሻምፖ ደግሞ ታዞልኝ
ምርመራ ሳድረግ አራተኛ ወር ላይ ከዚህ ከባክቴሪያ ሙሉ ለሙሉ ነፃ መሆን ችያለሁ ማለት ነው። ይህ የሚገጥማችሁ እናቶች ልትኖሩ ትችላላችሁ። እንዲሁ ሌላኛው ምልክት ምግብ የማማረጥ ስሜት ሊቀጥል ይችላል። በዚህ ወር ላይ ሙሉ ለሙሉ የማስመለስ የማቅለሽለሽ ስሜት የድካም ስሜት ራስ ምታት ላይጠፉላት የምችል እናት ልትኖር ትችላለች። በተመሳሳይ ከባድ የሆነ ጊዜ የምታሳልፍ እናት ልትኖር ትችላለች። እነዚህም 20% የሚሆኑ እናቶች ብቻ ናቸው። ይህ ነገር እስከ መጨረሻ የእርግዝና የወሊድ ጊዜያቸው ሊቀጥል እንደሚችል ጭምር የጤና ባለሙያዎች ያስቀምጣሉ። እነዚህ ከብዙ በጥቂቱ አንዲት እናት በዚህ በአራተኛ ወር ልታሳያቸው የምችላቸው ምልክቶች ናቸው። አጠቃላይ የፅንሱን የእድገት ሁኔታ በተመለከተ የጤና ባለሙያዎች ምን አይነት ነገሮችን ያስቀምጣሉ ወደሚለው መረጃ ስመጣ ደግሞ በዚህ ወር አሁንም የፅንሱ እድገት በፍጥነት ነው የሚካሄደው። ምናልባትም በዛ የእድገት መፍጠን ምክንያት አሁን ላይ ሆድ አካባቢ ማስታወቅ መታየት ይጀምራል። ሁሉም እናት ቶሎ ላያሳውቅ ይችላል። ነገር ግን በፍጥነት ደግሞ የእርግዝናቸው ሁኔታ የማሳወቅ የሚጀምር እናቶች ይኖራሉ። ስለዚህ አሁን ላይ የእጆቹ እግሮቹ ማደጋቸውን ይቀጥላሉ፣ ማንቀሳቀስ ይጀምራል እግርና እጁን። እንደዚሁም ዓይን አካባቢ ከፍተኛ እድገት አለ። አፍ አካባቢ ከንፈር የማደግ ነገር ይኖራል። እንዲሁ የፀጉር እድገት ይጀምራል። ዓይኖቹ ውስጥ ሆኖ እድገታቸውን ያደርጋሉ። አሁንም እንደተከደኑ ናቸው፣ አልተከፈቱም። ከውጭ ድምፆችን መስማት ይጀምራል። ይህ አዲስ ለውጥ ነው። ስለዚህ ከዚሁ ከወዲሁ እናትና ልጅ፣ አባት፣ አጠቃላይ የቤተሰብ አካል ፅንሱን ማነጋገር መጀመር ይችላል። ሌላው ኤስትሮጅን እና ቴስቶስትሮን ማምረት ይጀምራል። ከዚሁ ጋር በተያያዘ አሁን ላይ አንዲት እናት አልትራሳውንድ የመታየት እድል ከገጠማት በተለይ አራት ወር መጨረሻው ላይ አልትራሳውንድ ከታየች ፆታውን ማወቅ የምትፈልግ ከሆነ የማወቅ እድል አላት። በተለይ በጣም ቆንጆ እና ዘመናዊ የሆነ አልትራሳውንድ ካጋጠማት አሁን ላይ ፆታው መታየት የሚጀምርበት ወርም ነው። እንዲሁም የሰውነቱን የሙቀት ሁኔታ የሚቆጣጠርለት ስብ ከቆዳው ስር መመረት የሚጀምርበት ጊዜም ነው ይህ አራተኛው ወር። በተጨማሪም አእምሮ አካባቢ ከፍተኛ እድገት ይኖራል። የነርቭ ስርዓቱ፣ አጥንቶቹ፣ ኩላሊቱ፣ ልብ፣ የተለያዩ የአካል ክፍሎቹ፣ ጉበት፣ ሳምባ ከፍተኛ የሆነ እድገት የሚቀጥሉበት ጊዜ ነው። ሌላው እንደ ጤና ባለሙያዎች ገለጻ ከሆነ አሁን ላይ ቆዳው ከፍተኛ የሆነ እድገትና ለውጥ ስለሚኖረው ልጁን ይበልጥ ሰው እያስመሰለው ይመጣል። ሌላው ከቆዳው ጋር በተያያዘ ሙሉ ለሙሉ የቆዳው የአካል ክፍል ስስ በሆነ ፀጉር የተሸፈነ ይመጣል። ይህም ፀጉር የልጁን የሙቀት መጠን ለመቆጣጠር የሚረዳው ፀጉር ነው። ስለዚህ ይህንን ምናልባትም ከተወለደ በኋላ የተወሰኑ የአካል ክፍሎቹ ላይ ልንመለከተው እንችላለን። እንደዚሁም ጣቶቹ ጥፍር ማብቀል ይጀምራሉ። አፉ እድገት አለው። ስለዚህ መንቀሳቀስ፣ መከደን እና መከፈት የሚጀምርበት ነው። እጁን ወደ አፉ ልኮ መጥባት ከፍተኛ የሆነ እንቅስቃሴ የሚያደርግበት ጊዜ ነው። ስለዚህ ምናልባት ሁለተኛዋ ለሆነ እናት የፅንሱ እንቅስቃሴ በዚህ በአራተኛ ወር መሰማት ሊጀምር ይችላል። ሙሉ ለሙሉ መስማት ያልጀመረች እናት ብትኖር እንኳን የእንቅስቃሴ ሁኔታ ልክ የሆነ ቢራቢሮ ትር የሚል ስሜት እንደሚሰማው አይነት ስሜት ሊሰማት ይችላል። ምክንያቱም እኔ ሙሉ ለሙሉ አሁን እንቅስቃሴውን መስማት ባልጀምርም ግን እየተንቀሳቀሰ እንደሆነ እንዳልኳችሁ ልክ እንደ ቢራቢሮ አይነት ስሜት ውስጥ ስለሚሰማኝ አውቀዋለሁ፣ ሁለተኛ ልጅ ስለሆነ። ስለዚህ የተወሰነ እንቅስቃሴውን መስማት ጀምሬያለሁ ማለት ነው። የማሰሙ እናቶች ካላችሁ ደግሞ ከዚህ ወር በኋላ በአምስተኛ ወር ላይ በደንብ መሰማት ይጀምራል ማለት ነው። ይህ የፅንሱ እድገት ሁኔታ አለ። አጠቃላይ የፅንሱን የእድገት መጠን በተመለከተ ደግሞ 5 ኢንች ወይም 13 ሴንቲሜትር ርዝማኔ ይኖረዋል።
ክብደቱ ደግሞ 140 ግራም ነው። ይሄ ደግሞ መካከለኛ የሆነ የድንሽ መጠን እንዲኖረው ያስችላል። አሁንም ለራሷ የምታደርገውን እንክብካቤ ጥንቃቄ አንዲት እናት መቀጠል አለባት። ክትትሏን በሚገባው ማድረግ አለባት። አመጋገቧን አሁንም የተመጣጠኑ ምግቦችን በመመገብ ማስተካከል አለባት። በፋይበር የበለጸጉ ፕሮቲን ያላቸው ቫይታሚን፣ አይረን፣ ኦሜጋ 3 ካልሽየም የተለያዩ ማግኒዥየም ያላቸውን በእርግዝና ወቅት የሚመከሩ ምግቦችን ብትመገብ መልካም ነው። ፍሬሽ የሆኑ ፍራፍሬዎችን፣ አትክልቶችን እንደዚሁም ጥራጥሬ በገበቷ ላይ በማካተት መመገብ አለባት። በቂ ፈሳሽ ማግኘት፣ በተለይ ውሃ መጠጣት፣ ከተለያዩ የፍራፍሬ ዘሮች የሚገኙ ጭማቂዎችን መጠጣት መቀጠል ይኖርባታል። ከዚሁ ከአመጋገብ ጋር በተያያዘ ደግሞ ያልበሰሉ ምግቦችን ከመመገብ አሁንም እስከ መጨረሻው የወሊድ ጊዜዋ መቀጠል አለባት። በተለይ ጥሬ ስጋ፣ ጥሬ አሳ፣ ያልበሰለ እንቁላል፣ ያልፈላ ወተት፣ ንጽህናቸውን ያልጠበቁ ምግቦችን ከመመገብ ራሷን መከልከል አለባት። በቂ እረፍት ማግኘት፣ እንቅልፏን በሚገባው መተኛት፣ የአካል ብቃት እንቅስቃሴ አሁን ላይ መስራት አለባት። ቆንጆ ወደሚባለው ስሜት እየመጣች ስለሆነ ራሷንም ዘና ማድረግ ስላለባት ወክ ማድረግ፣ ቀለል ያሉ እንቅስቃሴዎችን ቤት ውስጥ መስራት ይኖርባታል ማለት ነው። እኔ የተወሰኑ ቀለል ያሉ እንቅስቃሴዎችን እየሰራው ነው አሁን ላይ። እንደዚሁም በጣም ወክ ማድረግ ደስ ይለኛል። ወጣ ብዬ ወክ አድርጌ ወደ ቤቴ እመለሳለሁኝ። እኔ ያልጠቀስኳቸውን ሌሎች መልካም የሆኑ እንክብካቤዎችን ለራሷ ማድረግ እና ራሷን መንከባከብ መቀጠል ይኖርባታል። እንደዚህ እንድታደርግ የጤና ባለሙያዎችም ይመክራሉ። ሌላው ከፍተኛ የሚባሉ የእርግዝና ምልክቶች አሁንም የሚቀጥሉባት ከሆነ በተለይ ከፍተኛ የሆነ ማስመለስ አሁንም ከቀጠለ ልትቆጣጠራቸው የማችላቸው ህመሞች የሚኖሯት ከሆነ በቶሎ ወደ ሕክምና ተቋም መሄድ እንዳለባት የሕክምና ባለሙያዎች የሚያሳስቡት ነው። ከብዙ በጥቂቱ በአራተኛ ወር የእርግዝና ጊዜ ላይ የነበረውን መረጃ እኔ ጋር ካሉ አዳዲስ ነገሮች ጨምሮ የጤና ባለሙያዎች ደግሞ ምን አይነት መረጃዎችን ያስቀምጣሉ የሚለውን ጨምሬ በዚህ መልኩ አጋርቻችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል፣ አጋሩት። ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ኮሜንት ላይ አስቀምጡልኝ። ቀጣይ በአምስተኛ ወር የእርግዝና መረጃችን እንገናኛለን። እስከዛው ቸር ሰንብቱ።